ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች። ዛሬ ከወደ መቀሌ የተሰማ አስደንጋጭ ዜና እንደሚከተለው አቀርባለሁ። መቀሌ ባዶዋን መቅረቷ ተሰምቷል። ህወሓት ትጥቁንም ስንቁንም ጥሎ ጠፍቷል። ደብረጽዮን ገብረ መድን መኮብለሉ ተነግሯል። በትግራይ ክልል አዲስ አስተዳደር እንደተሾመ ተሰምቷል። ብቻውን የቀረው ታደሰ ወረደም የመጨረሻውን መግለጫ ማምሻውን ሰጥቷል። ጥቂት ወታደሮችን ይዞ ወደ ተንቢ ለመግባት ግብ ግብ ይዟል። ጦርነቱ የመገባደዱ ዜና ቀጥሏል። የድርድሩ ሁኔታም በደቡብ አፍሪካ ቀጥሏል። አሜሪካም ከታዛቢነት ወደ ውሳኔ ሰጭነት መግባቷ ተሰምቷል። አደራዳሪው ቁንጮ መሪም ወደ ካናዳ አቅንቷል። መንግስት ብቻውን ከአሜሪካና ምዕራባውያን ጋር የፖለቲካ ትግል ጀምሯል። ጆ ባይደን ኢትዮጵያን ለማፍረስ ወጥኖ ተነስቷል። ከቀጣናው ካሉ ሀገራትም አረብ ኤሚሬት ሄደው መክረዋል። የመቀሌው ትርምስ ማቀጠሉ ተሰምቷል። በአራቱም አቅጣጫ በሮች የተከበበችውና መሪዎቿ በትነዋት የሄዱት የምስራቋ ከተማ በነዋሪዎቿ ሽብር መዋጧ ተሰምቷል። መቀሌን ለቀው ከሀገር ፈርጥጠው ከወጡት የህወሓት አመራሮች በተጨማሪም ፋሽስት በብአዴን ወደ ተንቢ ለመግባት ሙከራ ያደረጉ በርካታ ቁጥር ያላቸው የህወሓት ታጣቂዎችና የጦር አዋጊዎች የኢትዮጵያ መከላከያ ሰራዊት ከአየር ኃይል ጋር በመቀናጀት በወሰደው እርምጃ በርካታ ታጣቂዎችም መደምሰሳቸውን ተነግሯል። ይኸውም ህወሓት ጨካኝ ውሳኔ በአንድ ከተማቸውን አመንምኖ አምልኮ የተዋጋላቸው ታጣቂ ላይ መወሰናቸውን የማረፊያ ቡድን የጭካኔ ጥግ እያሳየ ነው ተብሏል። መከላከያ ሰራዊቱ መቀሌ ከተማን በቅርብ ርቀት ከበባ ማስገባቱ ተከትሎ የህወሓት ቡድን እኔ ከሞትኩ ሰርዶ አይብቀል በሆነ ውሳኔ አሳዛኝ ተግባሯን መፈጸሙ ተነግሯል። የሽብር ቡድኑ በመቀሌ ከተማ እስር ላይ የነበሩ በርካታ ታራሚዎችን በመበተን ወደ ዘራፊነት አሰማርቶ ወደ በረሃ በመሸሽ ላይ መሆኑ ታውቋል። ህወሓት ይህን መሰል ድርጊት ሲፈጽም የመጀመሪያው ባይሆንም ይህ ህወሓታዊ ሴራ መከላከያ ሰራዊቱ ከተማ ማረጋጋት ስራ እንደተጠመደ ያለው እንደሆነ ተነግሯል። ይሁን እንጂ የተነገረው የመጨረሻ ግንባር መቀሌን ኢራን ከአሜሪካ ውጭ ጉዳይ ቢሮ የምስራቅ አፍሪካ ልዩ መልእክተኛ ማይክ ሃመር ጋር እሁድ ዕለት ከመቀሌ ወደ ደቡብ አፍሪካ የተጓዘው የህወሓት ቡድን ልዑክ በውይይቱ የተኩስ አቁም በአፋጣኝ እንዲደረግለትና የኢትዮጵያ ሰራዊትም ግስጋሴውን እንዲገታ መጠየቃቸውን አሶሺየትድ ፕሬስ ዘግቧል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን እንዲሁም የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መምከራቸውን ያነሳው ይኸው የአሜሪካው መገናኛ ብዙሃን አሶሺየትድ ፕሬስ ዘገባ ሁለቱም ጦርነቱን በአስቸኳይ እንዲያቆሙና ጥሪ ማቅረባቸውን ያመለከቱ ሲሆን በአፍሪካ ህብረት እንዲሁም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ የሚገኙት ሶስት የአፍሪካ ሀገራትም ጦርነቱ እንዲቆም ጥሪ ማቅረባቸውን ይኸው የአሜሪካው መገናኛ ብዙሃን ዘገባ አስነብቧል። በኢትዮጵያ መንግስት በኩል የህወሓት ቡድን ታጣቂዎች ትጥቅ ሳይፈቱ የተኩስ አቁም እንደማይደረግ መገለጹን ጠቅሰውም በኢትዮጵያ መንግስት በኩል ልዑካኑን የሚመሩት ምክትል ጠቅላይ ሚኒስትሩና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መንግስት የህወሓትን ትጥቅ ለማስፈታት እየተንቀሳቀሰ መሆኑን የሚያመለክት ንግግር ማድረጋቸው ይታወቃል። የህወሓት ኃይሎች ወታደራዊ አዛዥ ጄኔራል ታደሰ ወረደ ቁልፍ ወታደራዊ ጠቀሜታ ያላቸውን ቦታዎች አልተነጠቅንም ሲሉም ትናንት ማምሻውን በትግራይ ቴሌቪዥን በሰጡት መግለጫ ላይ አስተባብለዋል። ጄኔራል ታደሰ ሰላም እንዲሰፍን በተፈለገ መንግስት የኤርትራ ወታደሮችን ማስወጣት አለበት ማለታቸውን የጣቢያው ዘገባ ጠቅሷል። ጄኔራል ገደብታ በተባለ አቅጣጫ ሀዋዜን ከተማን ለመቆጣጠር የተንቀሳቀሰውን የኤርትራ ጦር መተናል ብለዋል ተብሏል።
የኦሮሞ ነጻነት ሰራዊት እና ኦነግ የኢትዮጵያ ጦር ሰራዊት ባለፉት ቀናት በኦሮሚያ ክልል በተለያዩ አካባቢዎች ፈጸመው ባሉት የአየር ድብደባ በመቶዎች የሚቆጠሩ ሰላማዊ ሰልፎች ተደርገዋል ሲሉ መክሰሳቸውን ሮይተርስ ዘግቧል። ሁለቱ ቡድኖች ከባለፈው ሳምንት ሐሙስ ጀምሮ እስካለፈው ማክሰኞ ድረስ የአየር ድብደባ ተፈጽሞባቸዋል ያሏቸውን ቦታዎች መዘርዘራቸውን ዘገባው አመልክቷል። ሮይተርስ በጉዳዩ ዙሪያ ለመንግስት ቃል አቀባዮች ላቀረቡት ጥያቄ ምላሽ አላገኘውም ብሏል። ከኦሮሚያው ምስራቅ ሸዋ ዞን ፈንታሌ ወረዳ አንዳንድ ቀበሌዎች ሰሞኑን ከ5000 በላይ አባወራዎች ከቀያቸው ለመፈናቀል ተገደናል ማለታቸውን ዶልቼቬል ዘግቧል። ነዋሪዎቹ ከቀያቸው የተፈናቀሉት ታጣቂ ቡድኖች በሚያደርሱባቸው ግድያና የንብረት ዘረፋ ከጊዜ ወደ ጊዜ እየተባባሰ በመሄዱ መሆኑን መናገራቸውን ዘገባው አመልክቷል። አብዛኞቹ ተፈናቃዮች የሀዲያ ብሔረሰብ ተወላጆች መሆናቸውን ሰምቻለሁ ያለው ዘገባው ተፈናቃዮቹ በደቡብ ክልል ኦሳና ከተማ ተጠልለው ይገኛሉ ብለዋል። የኬንያው ማዕከላዊ ባንክ ዋና ስራ አስፈጻሚ እና የባንኩን የፋይናንስ ኃላፊ ያካተተ የከፍተኛ ልዑካን ቡድን ባንኩ በኢትዮጵያ የፋይናንስ ዘርፍ መሰማራት እንደሚፈልግ አስታውቋል። አሜሪካ በአልሻባብ ኢላማዎች ላይ የምትፈጽመውን የድሮን ጥቃት ይበልጥ እንድታጠናክር ሶማሌ ያቀረበችላትን ጥያቄ ፕሬዚዳንት ጆ ባይደን አስተዳደር እያጤነው መሆኑን ኒውዮርክ ታይምስ ከምንጮች ሰማው በማለት ዘግቧል። የሶማሌ መንግስት ለፕሬዚዳንት ባይደን አስተዳደር አቀረበው የተባለው ጥያቄ ፔንታጎን ውጊያ ላይ ባልሆኑ የአልሻባብ ታጣቂዎች ላይ ጭምር የአየር ላይ ጥቃት እንዲፈጸም የሚጠይቅ ነው። ፔንታጎን ከጦርነት ቀጣና ውጪ ባሉ ወሰን የአልሻባብ ኢላማዎች ላይ የአየር ጥቃት የሚፈጽመው ፕሬዚዳንት ባይደን ሲያጸድቁት ብቻ ነው።